እና ይሄ እዚህ ቦታ ነው። እዚህ ነው ያለሁት ብሎ እያለና እየገባው ነበረ። በጣም ነው የፈራሁት ወደዛ መሄድ። ምንድን ነው ለብሰሽ የመጣሽው? ምስቅናለሁ የመጣ ነው። በእናትሽ ይምጣ ይምጣ፣ ምን ችግር አለው? ወደ ነው የምሄደው እኔ ምሰሰል በለማ አልሄድም። ከዚህ እንሂድ። እንደዚህ ሆነሽ ወዴት ነው እንዴ? ምሰጋ ብዝሻለሁ ብለህ ቤት አልሰራው። በዛ ላይ አልፈልግም፣ አልሰራም። ምን እዚህ እንድትጋብዘኝ የምፈልገው? እሺ ጋብዘኝ። ይኸው ከዛም ሰው እየመጣብን ይምጣ። ኧረ ምንድን ነው ምንድን ነው? እሺ እንሂድ በቃ። ቤት እንሂድ። ቆይ ያሳፍራል፣ አለባበሴ ያሳፍራል። በቃ ያስጠላል። ምን ነው የሚያስጠላው? ሰባት ስምንት ልብስ ብርድ አይደለ ወይ ዝናብ አይደለ? ችግር አለው? ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስራ ጤንነት እንዴት ይዟቸዋል? እኛ ጋር እግዚአብሔር ይመስገን ሁሉ ሰላም ነው አለንላችሁ። እንግዲህ ዛሬ እየሳኩ ነው የመጣሁት። በባለፈው ቪዲዮ ምን ያህል እንደተከፋው እንደተበሳጨው እናንተ ማየታችኋል። ትቼ ነው ራሱ የወጣሁት። ፕራንክ መሆኑንም አላውቅም ነበረ። ያው ትንሽ ከበድ ያለ ሀሳብ ነበረ፣ ግን ቢሆንም ከቪዲዮ ውጪ በአንዳንድ ነገሮች ተነጋግረን ተታርቀናል። ብንታረቅም ግን እኔም ሳላስለቅሰው አልተውም ይሄን ነገር ማለት ነው። ይሄ ግዴታዬ ነው በቃ። እንደውም እኔ ካወጣሁት እንባ የበለጠ እሱ አውጥቶ ማልቀስ አለበት። እሱን አልተውም እውነት ለመናገር ግን ቢሆንም ያው እውነት ስላልሆነ ስላልተሸጠ ጀስት እኔን ፕራንክ ለማድረግ ስለፈለገ ብቻ እንደዛ ስላረገ ተነጋግረን ተታርቀናል። እርቃችንን ያላሳየናችሁ ትንሽ በጣም ተበሳጭቼ ስለነበረ ቪዲዮ ላይ እንትን እንዲል አልፈለግኩም ነበረ። ስሜታዊ ሁኜ ነበረ። ቶሎ ማቆም ማመንም አልቻልኩም። ቦታው ላይ ሂጄ አይቼ ምናምን እዛ ደረጃ ተዳርሰን ነው እንግዲህ ታረቅ ነው። ቢሆንም እግዚአብሔር ይመስገን ብቻ እውነት አልነበረም። እውነት ስላልሆነ እግዚአብሔር ይመስገን። ለማንኛውም ዛሬ ወደ እናንተ ይዤላቸው የመጣሁት ምንድን ነው፣ እሱ ፕራንክ ያደረገኝን ባይተካም ልክ ለመንደርደሪያ ያህል ግን ስንታረቅ ምሳ ትጋብዘኛለህ፣ ምሳ ትጋብዘኛለህ። ምሳ ከጋበዝከኝ በኋላ እዛው በተቀመጥኩበት ካፌ ውስጥ ነው ምሳ የሚጋብዘኝ። ስለዚህ በተቀመጥኩበት ሰው መሀል ተነስቶ ሚስቴ አስቀይም የሻለው ይቅርታ አድርጊልኝ ብለ ጮክ ብለ ትናገራለህ። እኔ ይቅርታ አድርጌላለሁ እስከምልህ ድረስ አትቀመጥም ብየዋለሁ። በዚህ ተስማምተን እሺ ብሎኝ ነው የታረቅነው። ስለዚህ የምሳ ግብዣ አለብኝ። ምሳ ዛሬ ይጋበዛለሁ ማለት ነው። ምሳ ለመጋበዝ ምን ለብሼ ብሄድ ነው አሪፍ እኔ ደስ የሚለኝ ሰዎችንስ እይታ ምስበው ምን አይነት አለባበስ ብለብስ ነው ብዬ አሰብኩኝና አንድ ሀሳብ መጣልኝ። እኔን በጣም ዘና የሚያደርገኝ እናንተንም ዘና የሚያደርጋችሁ ግን ደግሞ ናሂን በጣም የሚያናድደው እና የሚያሳፍረው አይነት ነገር ነው የማደርገው እና አለባበሱን ሳስበው ያስቃል። አለባበሱ በጣም ነው የሚያስቀው። ግን ቢሆንም ዋናው ሀሳቤ ምንድን ነው? አንደኛ ይሁን እሺ በቃ እንሂድ አንቺ እንደ ፍላጎትሽ ብሎኝ ይዞኝ ይሄዳል ወይስ ተናዶብኝ አይ አልጋብዝሽም ይላል የሚለውን ሀሳቡን ይቀይራል የሚለውን ለማየት ነው። ሲበሳጭ ደግሞ በሱ ብስጭት ዘና ማለት ስለፈለግኩኝ ነው። እና እስቲ አለባበሴ እንዴት እንደሆነ አሁን ለእናንተ እንደዚህ እንደዚህ ነው ብዬ ማስረዳት አልችልም። የመጣልኝ ሀሳብ ትንሽ ከበድ ይላል እና ለብሼው እናንተም ካሜራ ላይ ብታዩኝ ይሻላል። እኔ እንደዚህ እንደዚህ ልለብስ ነው አልላችሁም። ለብሼ ግን እናንተ ፊት ቀርቤ እናንተም የተሰማችሁን ያናድዳል ወይስ ያስቃል የሚለውን ኮመንት ላይ ጻፉልኝ። ለማንኛውም ማለት ነው በጣም ወዳቸዋለሁ። ብዙ ኮመንት ላይ ገብቼ ባይዘው የባለፈው ቪዲዮ ላይ ብዙ ያዘናችሁልኝ ቤተሰቦች አላችሁ፣ በጣም አመሰግናለሁ። አዎ ሴት ልጅ ሁሌም ለጎጆ ነው የምትጥረው የምታስበው ለጎጆዋ ነው። ምክንያቱም ልጅ ከወለደች በኋላ ማንም ሰው ማለት ነው ወንድም ቢሆን እንደዛ ነው። በነገራችን ላይ ልጅ ከተወለደ በኋላ ለልጄ ነው እንጂ ለእኔ የሚባል ነገር አይኖርም። ማለት ልጄ ነገ ምን አይነት ህይወት ነው ትቼለት ማልፈው የሚለውን ነገር ስለምናስብ ማለት ነው። እና ብዙዎቻችሁ ሀሳቤን ስለተረዳችሁ በጣም አመሰግናለሁ። አንዳንዶቻችሁ ደግሞ አረብ ሀገር መተሽ
በሰሰሪ ማን ግብ ያለሽ ዋጋሽ እና ያገኘሽ ያላችሁኝም አላችሁ አለኝ ያላችሁት ነገር ልታጡት ትችላላችሁ። ድንገት በዛ ሰዓት ደግሞ እንደዚህ አይነት ነገር ሊገጥማችሁ ይችላል። ኤኒዌይስ ግን ማለት ነው ለእናንተ ትልቅ ትምህርት ነው። እኔ ፕራንኩ ነው ስላናደደኝ ነው እንጂ ለተመልካች በጣም ትልቅ ትምህርት ነው። አንደኛ ባለትዳር ሆናችሁ ከትዳር አጋራችሁ ጋር ሳትመካከሩ መርፌ እንኳን ማለት ነው መርፌ እንኳን ከቤት ማውጣት አትችሉም። ይሄ ህጉም ነው፣ እንደገና ደግሞ የህሊናም ጥያቄ ነው እውነት ለመናገር ማለት ነው። ስለዚህ ለእናንተ ትልቅ ትምህርት ሰጥቷል። እኔ ፕራንክ ባይሆን ኑሮ አሪፍ ነው፣ ግን ለእናንተ ትምህርት ስለሰጠ ደግሞ በጣም ደስ ብሎኛል። ሀሳብ አስተያየታችሁን ተቀብያለሁ። በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ይህን ቪዲዮ ሼር እና ላይክ አድርጉ። ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ። ወደ 200,000 እየተጓዝን ነው። 200,000 ያስገቡን። ባይ ባይ። ወደ ቀጣይ ቪዲዮ እንሂድ። እሺ ውድ ቤተሰቦቻችን፣ እና ይሄ እዚህ ቦታ ነው እዚህ ነው ያለሁት ብሎ እያለና እየገባው ነበረ። በጣም ነው የፈራሁት ወደዛ መሄድ ወይ መድኃኒዓለም። ስለዚህ ናይን ውጣና ተቀበለኝ ብቻዬ መግባት ፈርቻለሁ እለዋለሁ። ወደዚህ ጠራዋለሁ። የእውነት የሰው አይን በጣም ነው የፈራሁት። እዚህ ለሚያልፉት ራሱ ስንሳት እዚህ እንደቆምኩኝ አልፎ እስከሚሄዱ ድረስ እና በጣም ነው የሚያሳቅቅ። ወይኔ ባለሞተሩ መጣ ተከተለኝ ነበር የእውነት እኔ እንደዚህ ከሆንኩኝ ናይ እንዴት እንደሚሆን እምባዬ እየወጣ ነው። ናይ እንዴት እንደሚሆን ፈጣሪ ነው የሚያውቀው። ለማንኛውም እንዴት አያችሁት አለባበሴን ሾዳውን ዛሬ ማለት ነው። በማሸማቀቅ ብቻ 5 ኪሎ ነው የማስቀንሰው። ሆቴሉ እዛ ውስጥ ነው እና መግባት በጣም ነው የፈራሁት። ምክንያቱም በዚህ ጋር የሚያልፉ ሰዎች ራሱ እኔን ሲመለከቱ በቃ በጣም የሚያሳቅቀው፣ ምክንያቱም በጣም ነው የሚያፈጡት እና በጣም ነው የሚያሸማቅቀው። ለዛ ይዘኸኝ ገባ ብዬ ጠራዋለሁ ወደዚህ እና እስኪ ጠርቸው እሱ የሚለኝን ነገር አብረን እንመለከታለን። ለማንኛውም እስኪ ተከተሉኝ፣ ትንሽ ወደዛ ቀረብ ልበል። ተከተሉኝ። ወይኔ ፈጣሪ፣ ነፍሴ አይማርማ። እንደዚህ እያልኩ ልሄድ፣ ከቀሚስ ጋር እንደዚህ አይሄድማ፣ እንደ ታኮ ልሄድ። ለማንኛውም በቃ እዚህ ድረስ ከሄድኩ ይበቃኛል። ናይን ልጥራውና ከዛም በኋላ እሱ ሲመጣ ያለውን ደግሞ ሪያክሽን አብረን እንመለከታለን። አብራችሁን ቆዩ። ልደውልለት። እሺ እንግዲህ ውድ ቤተሰቦቻችን አሁን ለናይ እየደወልኩ ነው። ውይ በጣም ነው የሚያስፈራው። ግን በነገራችን ላይ ወይኔ አሁንም ሰው መጣብኝ ከታች፣ ለዛውም ትላልቅ ሰዎች። ሄሎ፣ ወይ ወይ፣ ገብቻለሁ ግን ብቻዬን መግባት ፈራውኝና እና ወተት ተቀበለኝ። እሺ እየጠበቅኩ ነው። አፍጥኖ እሺ፣ እሺ፣ እሺ። ውድ ቤተሰቦቻችን እና ብየዋለሁ፣ ከታች ሰው እየመጣብኝ ነው፣ ከላይም ሰው እየመጣብኝ ነው። እና ወይ ፈጣሪ ሰው፣ እኔ እንደዚህ ከተሳቀቅኩኝ ናሂ እንዴት ነው የሚሳቀቀው የሚለውን ነገር እስቲ አብረን እንመለከታለን። ለማንኛውም ናሂን እንጠብቃለን። ውስጥ መግባት በጣም ነው የፈራሁት። በዚህ የሚያልፍ ሰው ራሱ እንዴት እንደሚያዩኝ ማለት ነው። ፈጣሪ ወይ ወይኔ፣ ሰዎቹ ደረሱ። ወይኔ እኔ ሞሪን እንዳያውቁ ብቻ ውዴ፣ መጠቅ ምን ለእኔ ነው። ምንድን ነው ለብሰሽ የመጣሽው? አመሰግናለሁ። እንደ ምሳ እንበላለን እኮ ነው ያልኩት። እና ምን ችግር አለው? ይኸው እኔ ወደድኩት። ምን ይለናል? ምን ማለት ሰው ምን ይለናል? ምን ሆነሽ ነው እንደዚህ?
ምን ማለት ነው ይሄ? እንደዚህ ይወድርኩት ምንድነው? ይሄ ምን አይነት አለባበስ? ምን ማለት ነው? ምን አይነት ነው ማለት? ያው እኔ ይወድርኩት እንደዚህ አምሮብኛል እንዴ መጣውት? ምን ሆንኩ? ወይኔ አበባ ምን ያማረብሽ? ምንድነው ይሄ? ወይኔ አበባ በጣም አመሰግናለሁ ወድኝ። ምን ለምንድነው እንደዚህ የምታረጊው? ቆይ ምን ማለት ነው? ለምን እንደዚህ የምታረጊው ማለት ምንድነው? የምንድነው ይሄ? እንደዚህ አምሮብኛል እንዴ መጣውት? ጫማው ምን ሆነ? ከልብሱ ጋር እንደዚህ ማች እንዳያደርግ እኮ ነው። ጥቁር ነው ነጭ አለ ጥቁር አለ ተነጭ ወናሽ። ለምንድን ነው ማናደድ? ወይኔ ለይቅርታ ነዋ። እሺ እንሂድ፣ በጣም ርቦኛል እኮ። ስማ በጣም ርቦኛል፣ እንብላ። ምን እያደረግሽ ነው ብዬ ምን ማለት ነው? አንተ ደስ ይላል ብዬ አይደል እንዴ እንደዚህ ለብሼ የመጣሁት? እኔ እንደዚህ ደስ ይለኛል? እና አልወደድከው? ምን ነው የምወደው? ምን እየሆንክ ነው? ምን ነው የምወደው ማለት ምን ማለት ነው? እሺ እንሂድ በቃ። አሁን ምን እየሆንሽ ነው? እንዴት እንዴት አደረገልሽ ማለት ነው? እና ታዲያ እኔ የወደድኩትን ለብሼ መጣሁ እንዴ? ምን እየሆንክ ነው አንተ ራሱ? እሺ እንሂድ። ለአበባ በጣም ነው የማመሰግነው። እንሂድ ምሳችን ነው። ይሄ ምን ሆነን ነው እንደዚህ የምንገባው ውስጥ? አፈርክብኝ እንደዚህ የለበሽው? ማፈር ሳይሆን እንዴት እንዴት ትለብሻለሽ? እሺ አውልቂ። እና እኔ ተመቸኝ ነው ለምደማ አልቀው እንዴ? ደህና አልነበርሽ እንዴ ከቤት ስወጣ? ምን ማለት ነው? ምን ሆንኩ? አሁንስ ምን ሆንኩኝ? እኔ ደስ ያለኝን ነው። እስቲ እንዴት እንዳማረብኝ እስቲ ደግሞ ጫማው እንዴት እንደሚያምር ከዚህ ጋር ሲያምር። ምንድነው ይሄ? አንቺ እሺ እንዴ አንተ ምንድነው? ልብሱን ነው እኔ ነው የምትጋብዘኝ? ሀ አንቺ ነው ግን ደግሞ እንደዛ ምን አስጨንቀህ ነው ስላለባበሴ? እና እንዴ ምሳችን ምሳውን ጋብዘኝ። ተረጋጊ በእናትሽ። ሰው ምን ይለናል? ኧረ ምን ሆነሽ ነው ዛሬ? ለምን እንደምትሸማቀቀው? ቆይ እኔ አሸማቀቃለሁ እንደዚህ ስትይ አይደለም እና እንዴ ለብሼ እወጣለሁ አላልሽም? ይኸው ለብሼ ወጣሁ። ታዲያ የራቁቴን ነኝ እንዴ? እንደዚህ ነው የተነጋገርነው? ምሳ ጋብዝሻለሁ እንድትመጪ አልከኝ አይደል እንዴ? እሺ ታዲያ አሁን ሰው እኮ እያየን እኮ እና የና ታዲያ ምን ችግር አለው? እኔ እርቃኔን አይደለሁም ያለሁት እኮ አይደለም። እንደዚህ ነው እኔ ያልኩሽ? እንዴት ነው እንድመጣ የፈለግከው አንተ? ሮቢ አይደለም። እንዴት ነው እንድመጣ የፈለግከው? ለምን እንደምትናደደው? ለምር አይ በቃ ለምን እንደምትናደደው ነው ጥያቄ። አይ አሹ ቆይ ምን እያደረጋችሁ ነው? ምን አረግን እንዴ? አረ በጣም ታናጃለሽ። እቺን አበባ ቅጠፍልኝ እስቲ ከልብሴ ጋር ማች ያረጋል። ጆሮ ላይ ያርግልኝ። ለምንድን ነው ረፊ የምትለው? ቆይ ቆይ እንሂድ በቃ። እቺን አበባ ቅጠፍልኝ እዚህ ጋር አርግልኝ። ማች ያረጋል ከዚህ ጋር እናደሽኛለሁ ብዬ ለምን እንደምትናደደው? መቀየር ከቻልሽ ነይ እንሂድ። እንሂድ። ለምን እንቀይረው? ሄደን ምሳችን ነው ላንቺ። ምን ማለት ነው ሄደን ምሳን ብላ እንጂ አንቺ ሲጀመር እንዴ? እኔ ርቦኛል እንደዚህ የመጣሁት እንዴ? ታዲያ እንደዚህ እንዴት ለብሰሽ ትመጫለሽ? ምን ሆነ አለባበሴ? አንተ አለባበሴ ነው እንዴ የምትጋብዘው? አይደለም ግን ምንድነው? አምስት ስድስት ልብስ ለብሰሽ ልብስ እንዴ? እኔ በቃ እንደዚህ ነው ያማረኝ። አዲስ ስታይል ነው ደግሞ። አረ በፈጣሪ አዲስ የመጣ ስታይል እኮ ነው። አታውቅም? ምኑ ነው ይሄ ስታይል እንዴ? አንተ እስኪ አያምርም? ቆይ ሙሉ ነገር እኔ የሸፈነው ምንም አይታይም። ፊቴ ናቺ እጅ ብቻ ነው እና አሪፍ እኮ ነው። አንቺ ሰባት ልብስ ለብሰሽ እንዴት ትመጫለሽ? ምን ችግር አለው? እኔ ይመቸኝ እንጂ። እሺ እንሂድ በእናትህ እንዴ። ይምጣ ምን ችግር አለው? ወዴት ነው የምሄደው? እኔ ምሳ ሳልበላማ አልሄድም ከዚህ። እንሂድ። እንደዚህ ሆነሽ ወዴት ነው እንዴ? ምሳ ጋብዝሻለሁ ብለህ ቤት አልሰራው። በዛ ላይ አልፈልግም፣ አልሰራም። ምን እዚህ እንድትጋብዘኝ የምፈልገው? እሺ ጋብዘኝ። ከዛም ሰው እየመጣ ምንድን ነው ምንድን ነው? እሺ እንሂድ በቃ። ቤት እንሂድ። ያሳፍራል፣ አለባበሴ ያሳፍራል። በቃ ያስጠላል። ምን ነው የሚያስጠላው? ሰባት ስምንት ልብስ ብርድ አለ ወይ ዝናብ አይደለ? ችግር አለው ወይ ለንደናን ኑሮ እኮ ፀሐይ እኮ ነው። በፀሐይ እንዴት ነው የሚያስጠላው? እኔ ከተመቸኝ ምን ችግር አለው? በቃ እኔ አልተመቸኝማ። አንተ እኔነቴን ነው የምፈልገው ወይስ አለባበሴ ነው? ምን አለበት ታዲያ ልብስ ብለሽ አለ አይደል? ልብስ ቢን ባይኖር አዎ ያለውን ለበስኩኝ እኮ። በቃ ሰባት ልብስ አይለበስም ቤትም ሀገር። እንሂድ። ኧረ አልሄድም እኔ እንደ ዛሬ ግን ምን ሆነሽ ነው አንቺ? እና በእናትህ ነው እንደምታነጂኝ? እንሂድ። አበባ አበባ ሰታይም በዛ ላይ ደግሞ በቃ አንበላም ዛሬ ምሳ። እኔ ሳልበላ ነው ደግሞ አልሄድም። አንበላም። እያታነጂኝ ሰው እያየን ነው። አታነጂኝ። ልጅቷ ምን ህፃን እየሆንሽ ነው እንዴ? ህፃን እየሆንሽ ነው? እኔ ካልበላሁ አልሄድም። አልሄድም። እንሂድ። ምንድን ነው በስመ አብ የምትለው? ጋብዝሻለሁ ብለን ጋብዘኝ። አልሄድም እኔ እንደዚህ ሆነሽ። እንዴት ነው የምንገባው? ለቤተሰብ ራሱ ቃል ገብቻለሁ እኮ እንዴ። ምሳሌ ጋብዘኝ ነው ቤት እንበላለን። ምንድን ነው ቤት ምናምን የምትለው እንዴ? እኔ ጨነቀኝ። ለምንድን ነው የሚጨንቅ እንዴ? ነይ ተመለሽ። ና እኔ ሂድ። እኔ አንሄድም እንዴ? እኔ እሄዳለሁ። በቃ ዞር በል፣ አልፈልግም። አንቺ ምን ይሉናል እንደዚህ ሆነሽ
አረ በማርያም ምን እንደምትመስይ አይተሻል እንዴ? ምንድን ነው መስለው? በቃ እንደዚህ ሆነሽ እኔ አለ አለ ወይኔ፣ እንደው መነጽሩ አስጨንቂ። እሺ ቆይ እኔ እናቴ እንዳውቁ ከፈለክ መነጽሩ እንደዚህ ነው ወይኔ ወይ ያስጨንቂ። አዎ በቃ አሁን ማንም ሰው አያውቅም ነው በቃ። ኡፍ ኡፍ ተይኝ በእናትሽ ነኝ። አልሄድም እኔ ምሳውን ገብዘኝ። አልጋብዝሽም። ለምን ገብተሽ መብላት ትችያለሽ? አልገብተሽ እዚህ ድረስ አመታኝ። ለምንድን ነው እሱ አልጋብዝሽ የምትለኝ? አልፈልግም እኔ አልሄድም። ጋብዝሻለሁ ብለህ እዚህ ጠርተኝ እንደገና ደግሞ አሁን አልጋብዝሽም። እኔን ማሳበድ ነው እንዴ አላማ? ለምንድን የምታብደው? ከዚህ በላይ እንዴት ልበድልሽ? ምን ማለት ነው? ምን የሚያሳብድ ነገር አለ? ምን አይነት ነገር ነው ማለት? ምን ማለት ነው? እሺ እንሂድ። አልሄድም። ምሳውን ገብዘኝ ጋብዘኝ ያስከፈ ቦታ እንሂድና። አረ በእናትሽ ተይኝ። ምን ማለት ነው? ቆይ እንሂድ እንሂድ። አንተ ቆይ እኔ ልብሴ ነው የምትወደው ማለት ነው? አይደለም እንዲህ አይለበስማ። እያወቅሽ ወድጄው ከለበስኩ አንተ ብቻ። በቃ እኔ አልወድም። ምን ማለት ነው አልወድም ማለት? አልሄድም። እንሂድ ቤት። አልሄድም። አረ ልጅቷ አበደች እንዴ በሰማቱ። አሹ ምን ሆና ነው ልጅቷ? ምን ሆና ነው ልጅቷ? ምን ሆና ነው? ምን ሆና ነው? እኔ እንሂድ በቃኝ። እኔን አናደርሽ። እኔ ምን ሰው ጋብዝሻለሁ? ምን ታንደ አንቺ ህጻናት ሁኚ እንሂድ። ለምንድን ነው እንደዚህ? ጋብዝሽ አልሄድ አልሄድም አልሄድም። ምሳውን ካልጋብዝክኝ አልሄድም። ጋብዘኝ፣ ምሳውን ጋብዘኝ። አንተ ምን አስጨነቀ? በዛ ላይ ደግሞ ይቅርታ ሰው ፊት እልሻለሁ ብላለ እንዴ? ስለዚህ ገብተን ሄደን ምሳውን አልፈልግም፣ ሰው ፊትም እልሻለሁ ምሳ እየበላን ብለኛል። ቃል ገብተልኛል። በማርያም ጨነቀኝ። አልፈልግም የነሱ ጉዳይ እኔ እንሂድ በእናትሽ፣ እንሂድ ና። እሺ እኔ እዛ አልሄድም በእናትህ። ለምንድን ነው የምታደርገው? ቆይ አንተ ችግር አለብህ እንዴ? ለምንድን ነው እሱ ምሳ ጋብዝሻለሁ ብለህ አሁን እንደገና ደግሞ አይሆንም የምትለው? አንተ ምን አስጨነቀህ? ካለባበሴ ጋር ምን ችግር አለው? አልሄድም አልሄድም አልሄድም። በጣም ነው የሚያስጠላው። እንሂድ በእናትሽ። አልሄድም ሚጣ ወደ ቤት። እሺ ጋብዘኝ። እሺ አውልቀዋለሁ ልብሱን። እሺ በእናትሽ ቆይ። እኔ ጨነቀኝ። ምን ነው? ቆይ ጨነቀኝ ብዬሽ በዛ ጋር ነው ሰው የመጣብን። ምንድን ነው ምንድን የሚጨንቅ? ምንድን ነው እንደዚህ? አንቺ ስምንት ልብስ እንዴ ለብሰሽ ትመጫለሽ? ችግር አለው? ቆይ እኔ የወደድኩትን የፈለግኩትን ነው እንዴ ለበስኩት? ይሄ ደስ አይልም። ለምን ደስ የማይለው? ለምን ታስጨንቅኛለሽ? በጤናሽ ነው? ምን ገንግኝ? እንካ በባ በጤናሽ እንካ። ለምን ዳባ ምትሰጪ? እ ብዙሻለሁ ካልክ በኋላ እንደገና ነው። በሰላም ነው እንደዚህ ለብሰሽ የመጣሽው? ምን ችግር አለው? ቆይ ምን ሆንኩኝ? ራቁቴን አልመጣሁ። አንተ ምን እየሆንክ ነው? እንዴት እንደዚህ ሆነሽ ትመጫለሽ? ምን ችግር አለው? ቆይ ምንድን ነው ችግሩ? እኔ ወደድኩትን ለብሼ የመጣሁ አለ እንዴ? እንዲህ ይለበሳል? አዎ ይለበሳል። ይሄ እኮ የኔ ጫማ ነው። በዛውም የተውኩት ጫማ ይሆና። ይሄ አምስት ልብስ እንዴት ትለብሻለሽ? አምስት ቀሚስ ከላይ ሹራብ እንዲህ ይለበሳል? ምን ችግር አለው?
ንግግርሽን ደሞ እንደ ህፃን አድርገሽ በስማ ምንድነው እንደ ህፃን ምን ነው የምትነው አንተ አረ በስማ ጉድ ነው ያረክሽኝ ዛሬ አንቺ ስንት ሰው ነው እንዳለ እየታዘበን እያለፈ ነው ይሁን አደ ሰው ምን አንተ ራቁት ሲሆን ነው የሚያሳፍረው እንጂ የተገኘውን ለብሶ መምጣት ይሄን አለ ሳፍራ ነው ቤት ልብስ የለም እንደለሽም እንደለሽም እና ያለኝን ለብሼ መጣሁ አይደል እንደምን አድርጊ ነው የምትለኝ ለነገሩ አንተ አለባበሴ ነው እንጂ እኔን አትፈልግም እኮ አወቅኩ እኮ አሁን ገባኝ እኮ ውዬ ግን የምር እኔ ምን ሆነሽ ነው ዛሬ ደህና ነሽ በጣም የምታሳዝነው እሱ ያሳዝነኝ ይቅርታ ጠይቅሻለሁ ብለን እንደገና ታሳዝነኛለህ እንደዚህ አይነት እንዴት ትመጫለሽ አንቺ ምሳ እንብላ ብዬሽ እንደዚህ እንዴት ትመጫለሽ ታዲያ ምሳ የምትበላው እኔን ነው የምትጋብዘው እንጂ ልብሱን አይደለም የምትጋብዘው አንዴ ምን ችግር አለው ነይ እሺ ብለህ ደስ ብሎ ለሞራሌ እንኳን እሺ ነይ እዛ እንቀመጥ ብለህ ከዛም በኋላ ምሳ ከበላን በኋላ እኮ አስተያየት መስጠት ይችላል አንተ ገና ስታይን በስማም ብለህ የሆነ ሰይጣን እየህ እኮ ነው የምትመስለው ሁኔታሽ እኮ ነው እንደዚህ እንዴት ይለበሳል መብቴ እኮ ነው እሺ አሁን እንሂድ ቤት በቃ አልሄድም ቤት እንሂድ አልሄድም ውብዬ ዛሬ ጉድ አደረግሽ። ማርያም ተጫወትሽብኝ ዛሬ። ምን አለ እኔ አንቺን ፕራንክ ባላደረግኩሽ። ተጫወትሽብኝ የምር። ለምን ነው የምጫወትብኝ? ከዚህ በላይ ምን አደረግኩ እኔ ሲጀምር? ምንም አላደረግኩም። ከዚህ በላይ ጨዋታ አለ ውብዬ? ምንም አላደረግኩም። እንዴት ታደርጊኝ ከዚህ በላይ? እ? ሰርተሽልኛል ዛሬ የምር ውብዬ። እንዴት እንደደነገጥኩ እኔ ነኝ የማውቀው። ምንም ያስደነግጥ ነገር አለ ሲጀመር? ቆይ እሺ፣ አረ እንደዚህ እንዴት እንደዚህ ብዬ እንዴት እንደዚህ ይለበሳል? ምንድነው እሱ? አንተ ካለባበሴ ምንድነው ጉዳይ እንዴ? በዚህ አይነት ራቁቴን ብመጣ እንዴት ልትሆን ነው? ለምንድን እንደዚህ የምትይኝ? ያሳዝናል። ያሳዝናል። በዛሬ አስደንግጠሽኝ አታውቂኝም። ምሳ አልጋብዝሽም ብለሃል። ምን ያደርግልኛል? ነው ያባባ። በቃ ሌላ ቀን በሰፊ ጋብዝሻለሁ። አዎ ሌላ ቀን። አዎ እሺ፣ በቃ ከሚከፋሽ እንሂድ። የት እንሂድ? በቃ እዛ ካፌ። እየቀለድክብኝ ነው እንዴ? እሺ ደነሽ። ውይ አንተም ጨበባው መነጽሩ ላርክ እ መነጽሩ ላርክ ያምራል መነጽሩ እ ስማ ዛሬ መነጽሩ ላርክ ላርገው ላ እሺ፣ አስተያየት ስጠኛ። ይሳረገው ነው እንደዚህ እንደሳረግ ነው የሚያምረው ወይስ እንደሳረግ ነው እ ስታረግም ሳታረግም ያምራል? እሺ እንደዚህ ያደርጋለሁ። በቃ ወይኔ ወይኔ፣ ዛሬ ጉድ አደረገችኝ በፈጣሪ። እና ሳመኛ ላይ ወይ አመሰግናለሁ። ጫማው እንዴት እንደሚመች ወይኔ። ለማንኛውም ቻው ብያቸው። እኔ ምንም ቻው የማለት አቅም የለኝም። ቻው ብያቸው። እሺ ለማንኛውም ውድ ቤተሰቦቻችን ተሳክቶልኝ በስንት መከራ ምሳ ልጋብዝሽን ብሎ የነበረ አሁን እንደገና ድጋሚ ጋብዝሻለሁ ብሎ ይዞኝ እየሄደ ነው። ለማንኛውም ደስ ብሎኛል፣ አብሽቄዋለሁ። ምሳውንም አልፈልግም እኔ እንደዚህ ኛም አልገባም። ለማን ውስጥ ላለመግባት ነው እኔ አንተን እዚህ የጠራሁት። ለማንኛውም አንተ ማበሳጨትና ማናደድ ነበረ ሀሳቤ፣ ተሳክቶልኛል። ወደ ቤተሰቦቻችን በጣም ደስ ብሎኛል። አንጀቴ ቅቤ ጠጥቷል። ግን ገና ነው ገና ነው ገና ነው፣ ጀስት መንደርደሪያ ነው። እሺ እና ለማንኛውም ተሳክቶልኛል። እችን የመሰለች አበባ ሰጥቶኛል። ከባድ ነው ሴቶች። እሺ ለማንኛውም ወደ ቤተሰቦቻችን ስለተሳካልኝ በጣም ደስ ብሎኛል። በቀጣይ ቪዲዮ ተመልሼ ወይ ተመልሰው ወይ ተመልሰን እስከምንመጣ ድረስ ፈጣሪ ሀገራችንን ሰላም ያርግልን እያልኩ ቻው ቻው።
እዩኝ እስኪ ያምርብኛል። አ ሾዴን አሳይልኝ በእናት። ወይ ወይ ለማንኛውም መሳችን እንብላ። አሁን አቀይሪኝ